የተከበራችሁ በመላው ዓለም የምትገኙ የጊዮንቲው ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ሀገራዊ የምክክር ኮሚሽን የምክክሩ ተሳታፊዎችን መለያ ስርዓት ላይ ውይይት አደረገ። የትግራይ ክልል ምሁራን የሰላም ስምምነቱን ለማጽናት ኃላፊነታቸው እንደሚወጡ ገለጹ። በኢትዮ ቴሌኮም እና ስራ አስፈጻሚ ፍሬህይወት ታምሩ የተመራ ከፍተኛ አመራር በደቡብ ሱዳን ጉብኝት አካሄደ። የኢትዮጵያ አምባሳደሮች የኢትዮጵያ ፌደራል ፖሊስ ተቋምን ጎበኙ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ሀገራዊ የምክክር ኮሚሽን የምክክሩ ተሳታፊዎችን መለያ ስርዓት ላይ ውይይት አደረገ። የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክሩ ተሳታፊዎችን መለያና የምክክሩ አጀንዳዎችን ማሰባሰብ በተመለከተ ከባለድርሻ አካላት ጋር ውይይት አድርጓል። ሀገራዊ ምክክር ሂደቱን በተመለከተ ከተለያዩ አካላት ጋር እየተገናኘ የሚገኘው ኮሚሽኑ በዛሬው ዕለት ከመገናኛ ብዙሃን ባለሙያዎችና ተወካዮች ጋር በአዲስ አበባ ሀያት ሬጀንሲ ሆስፒታል ውይይትና ገለጻ አድርጓል። ከሁለት ሳምንታት በፊት የዘጠኝ ወራት ሪፖርቱን ያቀረበው ኮሚሽኑ በሰሜኑ የኢትዮጵያ ክፍል በነበረው ጦርነት ሳቢያ በአካባቢው ከሌሎች ቦታዎች ጋር ተመሳሳይ ስራ እንዳልተሰራ አስታውቆ ነበር። ከትግራይ ክልል በስተቀር በሁሉም ክልሎችና የከተማ መስተዳድሮች ኮሚሽኑን ከአካባቢዎቹ ጋር የሚያገናኙ ተወካዮች መመረጣቸውም ታውቋል። ከተሳታፊዎች ልየታ ስርዓት በተጨማሪ በዛሬው መድረክ የመገናኛ ብዙሃን ዘርፉ ለሀገራዊ ምክክሩ በሚኖረው ፋይዳ ዙሪያ ውይይት እንደሚደረግም ተገልጿል። የትግራይ ክልል ምሁራን የሰላም ስምምነቱን ለማጽናት ኃላፊነታቸውን እንደሚወጡ ገለጹ። የሰላም ስምምነቱን ለማጽናት ኢትዮጵያ የጀመረችውን የልማት ጉዞ ለማሳካት የዜግነት ኃላፊነታቸውን ለመወጣት ዝግጁ መሆናቸውን የትግራይ ክልል ምሁራንና ወጣቶች ገልጸዋል። የትግራይ ክልል ተወላጆች ምሁራንና ወጣቶች በኢትዮጵያ የለውጥ ጉዞ፣ በሰላም ስምምነት አተገባበር፣ በትግራይ ክልል መልሶ ግንባታና የሀገርን ልማት በማረጋገጥ ሂደት የሚኖራቸው ሚና ላይ ምክክር አድርገዋል። በምክክሩ መንግስት በሀገራዊ ለውጡ ያከናወናቸውን ተግባራትና አሁን የሰላም ስምምነቱን በማስፈጸም ረገድ ያለውን ቁርጠኝነት በተመለከተ በህዝብ ተወካዮች ምክር ቤት መንግስት ተጠሪ ሚኒስትሩ ተስፋዬ በልጅጌና በሚኒስትር ማዕረግ የዲሞክራሲ ስርዓተ ግንባታ ማስተባበሪያ ማዕከል አስተባባሪ ዛዲግ አብርሃ ገለጽ አድርገውላቸዋል። በዚህም መንግስት የኢትዮጵያን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ችግሮች ከመሰረታቸው ለማስወገድ የሪፎርም ተግባራትን እያከናወነ መሆኑን በውይይቱ ጠቅሰዋል። በኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የተመራ ከፍተኛ አመራር በደቡብ ሱዳን ጉብኝት አካሄደ። በኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የተመራ የኢትዮ ቴሌኮም ከፍተኛ አመራር ቡድን ወደ ደቡብ ሱዳን አቅንቶ ጉብኝት አካሂዷል። የልዑካን ቡድኑ በደቡብ ሱዳን ያለውን የቴሌኮም መሰረተ ልማት ፍላጎት እንዲሁም በሁለቱ እህትማማች ሀገሮች በትብብር ሊከናወኑ ስለሚችሉ የቴሌኮም መሰረተ ልማት ግንባታዎች ዙሪያ መክሯል። በትብብር ሊከናወኑ ስለሚችሉ የቴሌኮም መሰረተ ልማት ግንባታ ስራዎች ዙሪያ ከኢንፎርሜሽን ኮሚኒኬሽንና የፖስታ አገልግሎት ሚኒስትር፣ ከብሔራዊ ኮሚኒኬሽን ባለስልጣንና ከሌሎች የደቡብ ሱዳን ሚኒስትሮች እና ከፍተኛ መሪዎች ጋር ተወያይቷል። የደቡብ ሱዳን ባለስልጣናት ኢትዮ ቴሌኮም በደቡብ ሱዳን ያለውን የቴሌኮም ገበያ ለመቃኘት ያለውን ፍላጎት በማድነቅ ኢትዮ ቴሌኮም በዘርፉ ለሚያደርገው ተሳትፎ አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ በበኩላቸው ተቋሙ የ128 ዓመታት አንጋፋና ከአፍሪካ ቀዳሚ የቴሌኮም ኦፕሬተር መሆኑን ገልጸው ኩባንያው በኢትዮጵያ የቴሌኮም መሰረተ ልማት ግንባታና አስተዳደር እንዲሁም የዋጋ ተመጣጣኝነትን ለማረጋገጥ እያከናወነ ያለውን ስራ ማብራራታቸውን ከኢትዮ ቴሌኮም የተገኘው መረጃ ያመላክታል። ከዚሁ ጋር ተያይዞ በኢንተርናሽናል ኢንተርኔት መገናኛ መስመር፣ በቴሌኮም መሰረተ ልማት ግንባታና የቴሌኮም አገልግሎቶች አቅርቦትና ሌሎችም ተያያዥ ባላቸው አገልግሎቶች ዙሪያ ከቴሌሞባይል ደቡብ ሱዳን ኃላፊነቱ የተወሰነ ኩባንያ ጋር የስትራቴጂክ አጋርነት ስምምነት ተፈራርመዋል። የኢትዮጵያ አምባሳደሮች የኢትዮጵያ ፌደራል ፖሊስን ጎበኙ። በኢትዮጵያ በተለያዩ የውጭ ሀገራት የሚገኙ የኢትዮጵያ አምባሳደሮች የኢትዮጵያ ፌደራል ፖሊስን የሪፎርም ስራዎችን ጎበኙ። የኢትዮጵያ ፌደራል ፖሊስ ኮሚሽነር ጀኔራልና የወቅቱ የምስራቅ አፍሪካ የፖሊስ አዛዦች ህብረት ድርጅት ሊቀመንበር ደመላሽ ገብረ ሚካኤል ለአምባሳደሮቹ በፖሊሳዊ ስነስርዓት ደማቅ አቀባበል አድርገውላቸዋል። ኮሚሽነር ጀኔራሉ የለውጡ መንግስት ለሪፎርም ከፍተኛ ትኩረት በመስጠቱ በተከናወነው ተጨባጭ የለውጥ ተግባር ላይ አሁን ላይ የኢትዮጵያ ፌደራል ፖሊስ ኢትዮጵያን በሚመጥን ደረጃ መድረሱን ተናግረዋል። አምባሳደሮቹ ወክለው ንግግር ያደርጉት በተባበሩት አረብ ኤምሬቶች የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ሱሌማን ደደፎ በኢትዮጵያ የፌዴራል ፖሊስ በተከናወኑ የሪፎርም ስራዎች እጅግ መደሰታቸውን ተናግረው በአጭር ጊዜ ውስጥ የፖሊስ ሰራዊታችን እድገት እዚህ ደረጃ ላይ መድረሱ ተስፋ ሰጪ ሆኖ አግኝተነዋል ብለዋል። የኢትዮጵያ የፌዴራል ፖሊስ ያደጉ ሀገራት ፖሊስ የደረሰበት ደረጃ ላይ እንደሚደርስና ለሀገራችንና ለህዝባችን ሰላም ትልቅ ዋስትና ሊሆን እንደሚችል እምነታችን ና ያሉት አምባሳደሩ እናንተ በዚህ መስክ ተሰማርታችሁ ሌት ተቀን የህዝባችሁን ደህንነት የምትጠብቁ የፖሊስ ሰራዊት አባላት በሙሉ ለሀገራችን የሰላም ዋስትና መሆናችሁን አረጋግጠናል ብለዋል። አምባሳደሮቹ በኢትዮጵያ የፌደራል ፖሊስ ባለፉት 4 ዓመታት የተከናወኑ ተጨባጭ የሪፎርም ስራዎችን ተዘዋውረው መመልከታቸውንም ከተቋሙ የተገኘው መረጃ አመላክቷል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመረጥንላችሁ ዜናዎች እነኚህን ይመስሉ ነበር። ስለተከታተላችሁን አመሰግናለን። ሰላም በያላችሁበት።